አዳዲስ መረጃዎች እንዲደርሱ ገጻችንን ላይክ እና ሰብስክራይብ ያድርጉ። ሰላም ጤና ይስጥልኝ ውድ አዲስ መረጃ ቤተሰቦች ከስድስተኛው ሀገራዊ ምርጫ ጋር የተያዙና ሌሎች ትኩስና አዳዲስ መረጃዎችን ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። የመጀመሪያው ወዳርክ ነው መረጃ ስናቀና በአንዳንድ አከባቢዎች እስከ ለሊቱ 6 ሰዓት የዘለቀው ስድስተኛው ሀገር አቀፍ ምርጫ በትናንትናው ዕለት ተጠናቋል። ታሪካዊ ቀን ነው በተባለው የትናንቱ ምርጫ ከአንዳንድ አከባቢዎች በስተቀር በአብዛኛው በሰላም መጠናቀቁን ምርጫ ቦርድ ትናንት እኩለ ለሊት ላይ ባወጣው መግለጫ አስታውቋል። ትናንት የተካሄደው ምርጫ ውጤቱ በምርጫ ጣቢያ ደረጃ ቆጠራው ተጠናቆ ከዛሬ ጧት ጀምሮ መለጠፍ ተጀምሯል። የምርጫ ቦርድ ኃላፊዋ ወይዘሪት ብርቱካን ሚደክሳ ትናንት አመሻሹን እንዳስታወቁት የምርጫ ውጤቶችን ከዛሬ ጀምሮ ከየምርጫ ጣቢያዎች በመረከብ አሰባስበው ቆየ ከተባለ በአምስት ቀናት ጊዜ ውስጥ ይፋ እንደሚያደርጉ ገልጸዋል። ምርጫ ቦርድ ከየምርጫ ክልሎች የደረሰውን ውጤት አሰባስበው በአስር ቀናት ጊዜያት ውስጥ በይፋ እንደሚገልጽም ኃላፊዋ አክለው ገልጸዋል። ዛሬ ጠዋት ጀምሮም በተለያዩ የምርጫ ጣቢያዎች ውጤት እየተነገረ ይገኛል። በአዲስ አበባ ከተማም የተለያዩ የምርጫ ጣቢያዎች ከማለዳው ጀምሮ ጊዜያዊ ውጤት መለጠፍ ተጀምሯል። በአዲስ አበባ ከተማ ከአንድ የምርጫ ክልል በስተቀር ሙሉ በሙሉ ብልጽግና ፓርቲ እንዳሸነፈ የሚወጡ መረጃዎች ጠቁመዋል። ብልጽግና ያላሸነፈበት አንድ የምርጫ ክልል ብልጽግና ራሱ ያልተሳተፈበት ክልል ሲሆን መዋዘ ጥበባት ዳንኤል ክብረት አሸናፊ ሆኗል። ይህ መረጃ በምርጫ ቦርድ ያልተረጋገጠ ሲሆን የተለያዩ የሚዲያ አካላት መረጃውን አጋርተውታል። በአማራ ክልል ከፍተኛ ፉክክር የተስተዋለበት የምርጫ ውጤት እየወጣ ይገኛል። አሁን እየወጡ ያሉ መረጃዎች እንደሚጠቁሙት ከሆነ በባህር ዳር ከተማ በአማራ ብሔራዊ ንቅናቄ አብንና በብልጽግና መካከል ፉክክሩ ጦፏል። በአንዳንድ የምርጫ ጣቢያዎች የተለጠፉ ውጤቶች እንደሚያሳዩት ከሆነ አብን በባህር ዳር በአብላጫ ድምፅ እየመራ ይገኛል። በባህር ዳር ከተማ የተወዳደሩት የአብኑ ዶክተር ደሳለኝ ጫኔ አሸናፊ እንደሆኑም ለማወቅ ተችሏል። በሌላ በኩል በደሴ ወልዲያና አካባቢው ብልጽግና ፓርቲ የበላይነት እንዳሳየ መረጃዎች ጠቁመዋል። በቻግኒ ከተማ የተወዳደሩት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስቴር የሆኑት አቶ ደመቀ መኮንን በሰፊ የድምፅ ልዩነት አሸናፊ እንደሆኑ ተጠቁሟል። በቋሪት ከተማ ለሕዝብ ተወካዮች ምክር ቤት የተወዳደረው የአብኑ ክርስቲያን ታደለ በይፋ ከተገለጹት 72 የምርጫ ጣቢያ ውጤቶች መካከል ከ60 በላይ በማሸነፍ ለፓርላማ የሚያበቃውን ድምፅ እንዳገኘ ተሰምቷል። ከዚሁ ከምርጫ ውጤት ጋር በተያያዘ ተጨማሪ መረጃዎችን ስናገኝ ወደ እናንተ የምናደርስ ይሆናል። በሌላ መረጃ ይህንን ምርጫ ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በጠዋቱ አዲስ መልእክት አስተላልፈዋል። ኢትዮጵያ ትናንት አሸነፈች ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ሰኔ 14 ቀን 2013 ዓ.ም ለኢትዮጵያ ታሪካዊ ቀን ነው ሲሉ ምርጫውን አሞካሽተውታል። ጠቅላይ ሚኒስትሩ በሀገራችን የመጀመሪያ ነጻና ፍትሐዊ ምርጫ ሁሉም የህብረተሰብ ክፍሎች ድምጻቸውን ለማሰማት ወጥተዋል ብለዋል። ምስሎች 1000 ቃላትን ይናገራሉ ያሉት ጠቅላይ ሚኒስትሩም እነሱ በህዝባችን ያለውን ቅንነት ለሰላምና ለዲሞክራሲ ሂደት ያለውን ቁርጠኝነት ያሳያሉ ብለዋል። ጠቅላይ ሚኒስትሩ ኢትዮጵያ ትናንት አሸነፈች፣ ኢትዮጵያ በአሸናፊነት ትቀጥላለች ሲሉ መልእክታቸውን አስተላልፈዋል። ወደ ተከታዩ መረጃ ስናቀና በምዕራብ ሸዋ ዞን በአንድ ምርጫ ጣቢያ በታጣቂዎች በተፈጸመ ጥቃት 3 ሰዎች ሲገደሉ የድምፅ አሰጣጥ ተቋርጦ እንደነበር ተሰምቷል። በኦሮሚያ ክልል ምዕራብ ሸዋ ዞን ውስጥ ከአምቦ ከተማ ወጣ ብሎ በሚገኝ ስፍራ ሰኞ ማለዳ ጠዋት ታጣቂዎች በፈጸሙ ጥቃት 3 ሰዎች መሞታቸውን የአካባቢው ኃላፊዎች ለቢቢሲ ገልጸዋል። በምዕራብ ሸዋ ዞን ሊበን ጃዊ ወረዳ ኖኖ ምርጫ ክልል በሚገኙ 2 የምርጫ ጣቢያዎች አቅራቢያ በተፈጸመው ጥቃት 3 ሰዎች መገደላቸውን ተከትሎ የድምፅ አሰጣጥ ሂደቱ ተቋርጦ እንደነበር የአካባቢው የምርጫ አስፈጻሚ ተናግረዋል። ታጣቂዎቹ በፈጸሙት ጥቃት የተገደሉ ሰዎች አንድ የአካባቢው ሚሊሻ፣
አንድ የኦሮሚያ ፖሊስ አባልና አንድ የአካባቢ ባልስልጣን መሆናቸው ተገልጿል። ትናንት ምሽት የምርጫውን አፈጻጸም አስመልክቶ አዲስ አበባ ውስጥ ለጋዜጠኞች የተናገሩት የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ በአካባቢው መጠነኛ ችግር ተከስቶ እንደነበር ጠቁሞ ነበር። በምዕራብ ሸዋ ዞን ኖኖ ምርጫ ክልል ሁለት ጣቢያዎች ላይ የታጠቁ ሰዎች ሂደቱን ረብሸው የድምጽ አሰጣጥ ስነ ስርዓቱ ተቋርጦ ነበር ብለዋል ወይዘሪት ብርቱካን ሚደቅሳ። ሰብሳቢዋ አክለውም ከዚህ ውጪ ይህ ነው የሚባል የጸጥታ ችግር የለም ብለው ነበር። ትናንት ሰኞ ዕለት ከቢሲ ጋር ቆይታ ያደረጉት የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ የሚያስተዳድሩት ክልል ሰላማዊ መሆኑን ጠቅሰው ባለፉት ወራት ወደ ተለያዩ የክልሉ ከተሞች መጓዛቸውን ገልጸዋል። ኦሮሚያ ሰላማዊ ናት፣ የደህንነት ስጋት ያለው በፌስቡክና በመገናኛ ብዙሃን ላይ ነው። ዛሬ ዜጎች በሰላም እየመረጡ ነው ሲሉ ለቢቢሲ ተናግረው ነበር። ስማቸው እንዳይጠቀስ የጠየቁ ጥቃት የተፈጸመበት አካባቢ የምርጫ ቦርድ ኃላፊ ለቢቢሲ እንዳብራሩት ታጣቂዎቹ በከፈቱት ተኩስ ሶስት ሰዎች ተገድለው ድምፅ አሰጣጡ ተቋርጦ እንደነበር አረጋግጠዋል። ቢቢሲ ከአካባቢው ነዋሪዎች ያገኘው መረጃ እንዳመለከተው በሊበን ጃዊ ወረዳ አገል ጎቦ ተብሎ በሚጠራው መንደር ውስጥ ሰኞ ጠዋት ከሶስት ሰዓት በኋላ ነው ታጣቂዎቹ ጥቃቱን ፈጽመው ሰዎቹን የገደሉት። የምዕራብ ሸዋ ዞን አስተዳዳሪ አቶ ድሪርሳ ዋቁማ በታጣቂዎች ጥቃቱ መፈጸሙን አረጋግጠው ታጣቂዎች ከእሁድ ምሽት ጀምረው ምርጫው መከናወን የለበትም በማለት እንቅስቃሴ ሲያደርጉ ነበር ብለዋል። ጨምሮም በተፈጸሙ ጥቃት ህይወታቸው ካለፈ ሰዎች መካከል አንዱ የሚልሻ አባል ሲሆን ሌላኛው ደግሞ ለስራ የተመደበ የአካባቢው ባለስልጣን ነው ብለዋል አስተዳዳሪውም። በሌላ በኩል ምርጫውን ሲታዘብ የነበረ አንድ አሜሪካዊ ትናንት በሆቴል ክፍል ውስጥ ህይወቱ አልፎ መገኘቱ ተሰምቷል። ይህን የሰሙ አንዳንዶች ግለሰቡ ተገደለ የሚል ያልተረጋገጠ መረጃ አጋርተው ነበር። በስፍራው ከነበሩ የራዲሰን ሆቴል ሰራተኞች፣ ግለሰቡን በስራ የሚያውቁ ሰዎች እንዲሁም አዲስ አበባ ፖሊስ ኮሚሽን ኢትዮጵያ ቼክ መረጃ ጠይቋል። ግለሰቡ የካርተር ሴንተር ሰራተኛ እንደሆነ፣ በተጨማሪም የሆቴሉ ክፍል ውስጥ ህይወቱ እንዳለፈ፣ ይህም ምናልባትም በህመም ምክንያት ሊሆን እንደሚችል ተነግሯል። ኢትዮጵያ ቼክ ግለሰቡ ዶክተር ጆን ማርሽ እንደሆነም አረጋግጧል። ከአዲስ አበባ ፖሊስ ኮሚሽን የተሰማው መረጃ እንደሚጠቁመው ከሆነ ጉዳዩ እንደደረሰው ገልጾ፣ ነገር ግን በዝርዝር መረጃ ዛሬ ይፋ እንደሚደረግ ፖሊስ ኮሚሽን አስታውቋል። የመጨረሻው ዳርግ ነው መረጃ ስናቀና፣ በትናንትናው የምርጫ ሂደት ላይ ዶክተር አብይ አህመድ ወደ ትውልድ አገራቸው በሻሻ ቅንተው መርጠዋል። ከመረጡ በኋላም ወደ ጋዜጠኞች ጠጋ ብለው በትግራይ ጦርነት ጉዳይ ላይ ሀሳባቸውን አካፍለዋል። በዚህ ወቅት ከቢቢሲ ጋዜጠኛ ያልጠበቁት ጥያቄም እንደደረሳቸው ለማወቅ ተችሏል። ቢቢሲ የዜና ወኪል በድረገጹ እንዳስታወቀው ጠቅላይ ሚኒስትር ዶክተር አብይ አህመድ በትግራይ ክልል ያለውን የረሃብ አደጋ ክደዋል ሲል ዘግቧል። የተባበሩት መንግስታት ድርጅት በትግራይ ክልል ከ350,000 በላይ ዜጎች በረሃብ ላይ እንደሚገኙ ገልጿል ሲልም ቢቢሲ አስታውቋል። ከቢቢሲ ጋዜጠኛ ስለ ኤርትራ ወታደሮች የተጠየቁት ዶክተር አብይ አህመድ የኤርትራና የሱዳን ወታደሮች ከኢትዮጵያ ለማስወጣት እየተሞከረ ነው ሲሉም ምላሽ ሰጥተዋል።